ሰላም ውድ ጥለት ሲኒማ ቤተሰቦች እንደምን አላችሁ? ጥለት ሲኒማ ምርጥ የተባሉ ፊልሞችን አጥራ አድርገን ወደ እናንተ ተመልካቾቻችን እናደርስበት ቻናል ነው። ለዛሬም የድራማ ዘውግ ያለውን እንደ አውሮፓውያን አቆጣጠር በ2006 ዓመተ ምህረት በጉሌርሞ አሪጋ ተጽፎ ባለሃንድሮ ጎንዛሌዝ አይናሪቶ ዳይሬክት ተደርጎ ለፊልም አፍቃሪያን የቀረበውን ባብል የተሰኘ ከምን ጊዜ ምርጥ ፊልሞች ዘንድ አንዱ ለመሆን ይቻለና በተመልካቾች ብሎም በፊልም ባለሙያዎች አድናቆትን ያገኘ በተጨማሪም በአለም መነጋገሪያ ለመሆን የበቃን ምርጥ ፊልም ነው። ፊልሙ የቤተሰብ መስዋዕትነት ምን ያህል ሊሄድ እንደሚችል ያሳየ ድንቅ ፊልም ነው። አብራችሁን ቆዩ። ፊልሙ አንድ በድሜ ሸምገል ያለ ሰው ተራራማ በሆነ አካባቢ የተጠቀለለ ነገር በጀርባው አዝሎ ሲጓዝ በማሳየት ይጀምራል። ከዛም ሰው አንድ የተዘጋን በር ያንኳኳል። ወዲያው ይከፈትለትና ይገባል። እንደገባም የተቀለለውን ነገር ይፈቷል። የጦር መሳሪያ ነበር። ወዲያውም ገዥው ሰው ይቀበለውና አዲስ ይመስላል በማለት ማየት ይጀምራል። መሳሪያውን ይዞ የመጣውም ሰው በትከሻው ስር ደብቆት የነበረውን የጥይት ካርቶን ያወጣና 300 ቀለሃ እንደሆነና መሳሪያውን በስጦታ የሰጠው ሰው እስከ 3 ኪሎ ሜትር ርቀት ላይ ያለ ኢላማን መምታት እንደሚችል ነግሮት እንደነበር ይነግረዋል። ገዥውም ምን ያህል እንደሚሸጠው ይጠይቀዋል። 1000 ድርሃም እንደሆነ ይነግረዋል። ገዢው ሰው ግን 500 ድርሃምና ፍየል ሊሰጠው እንደሚችል ይነግረውና ይስማማሉ። ከዛም መሳሪያውን መሞከር ይጀምራሉ። መሳሪያ ገዢው ሰው አባት ሲሆን መሳሪያውን የፈለገውም ሁለቱ ወንዶች ልጆቹ ፍየል ሲጠብቁ ቀበሮን እንዳይበላባቸው ቀበሮ እንዲገሉበት ነው። በተኩስ ሙከራውም በመጀመሪያ ተኳኩሱን ሻጩ ያሳያቸዋል። ከዛም አባትየው ዮሴፍ የተባለውን ትንሹ ልጁን እንዲተኩስ ይጠራዋል። ታላቅየው ግን እኔ ካልተኮስኩ ብሎ ይቀበለውና ይተኩሳል። ደንግጦ ስለነበር ሁሉም ይስቁበታል። ቀጥሎ ትንሹ ዮሴፍ ይተኩሳል። አባትም ለታላቁ ካንተ የተሻለ እሱ ይተኩሳል በማለት ዮሴፍን ያቅፈዋል። ሻጩ ሰውም የተስማማውን ይዞ ሲሄድ አባትየውም አብሮት ነበር። አባትየው ቢያንስ 3 ቀበሮ ግደሉ ብሏቸው ሲሄድ ሻጩ ደግሞ ማንም መሳሪያውን ይዛችሁ እንዳያችሁ ብሏቸው ይወጣሉ። ወንድማማቾቹም ፍየሎቹን ይዘው ወደሚጠብቁበት ይሄዳሉ። በዛም አንድ ቀበሮ አይተው ታላቅየው ይተኩሳል። ቀበሮውን ባይመታውም በመሳሪያው ድምጽ ቀበሮ ደንግጦ ሮጦ ያመልጣል። ታላቅየው መሳሪያውን መተኮስ ይጀምራል። ታናሽ ወንድሙም ምን እያደረክ ነው ብሎ ሲጠይቀው ሻጩ ሰው አቶ ሐሰን 3 ኪሎ ሜትር ድረስ ይሄዳል ብሎ ነበር፣ ነገር ግን የተኮስኩበት ድንጋይ ንቅንቅም አላለም ይለዋል። ታናሽየውም አንተ መተኮስ አትችልም አንጣው ብሎ ይቀበለውና ኢላማውን መጥቶ ያሳየዋል። ትልቅየው ግን አንተ የመታኸው ቅርብ ነው 3 ኪሎ ሜትር አይደለም ይለውና ወደ ተራራው ጫፍ በመውጣት እኔ አስይዛለሁ 3 ኪሎ ሜትር አይጓዝም የማይረባ ነው ይለዋል። ወዲያውም ከተራራው ስር ባለ አስፋልት ላይ መኪና ያሉ። ታላቅየውም ወደ መኪናው ይተኩሳል፣ ነገር ግን መኪናው አልቆመም። ወደ ታናሹ ዞረና አላልኩህም ይለዋል። ታናሽየው ዮሴፍም እኔ ልተኩስ ብሎ ከእጁ ይቀበለውና በሌላ በህዝብ ትራንስፖርት መኪና ላይ ይተኩሳል። አሁንም ታላቁ ወንድሙ አላልኩህም ይለዋል፣ መኪናው ስላልቆመ። ታናሽየው እውነትህን ነው አይረባም ብሎት መንገድ እንደጀመሩ መኪናው ይቆማል። በዚህ ጊዜ ወንድማማቾቹ ደንግጠው ይሮጣሉ። ወዲያው የፊልሙ መቼት ወደ አሜሪካ ይቀየርና አንዲት ሴት ህፃናት ልጆች እያጫወተች ይታያል። ላቲኖ ቋንቋ ነው የምትናገረው። የምታጫውታቸው ሴት ኢሚሊያ ትባላለች። ወዲያው ስልክ ይደወልላታል። የልጆቹ አባት ነበር። ስለ ልጆቹ ደህንነት ይጠይቃታል። እሷም እንደሰማችና ወይዘሮ ሱዛን እንዴት እንደሆነች ትጠይቀዋለች። ለወንድ ልጁም ስልኩን ትሰጠዋለች። እሱም ከአባቱ ጋር ያወራል። በስልክ ውስጥ የለቅሶ ድምጽ ይሰማል። ልጁም አባቱን ደህና እንደሆነ ይጠይቀውና ለአባቱ ማውራት ይቀጥላል። ኢሚሊያ ሜክሲኮዊት ሴት ስትሆን የነ ማይክ ሞግዚት ናት። አባትና እናታቸው ለጉብኝት ስለሄዱ እሷ ናት አብራቸው ያለችው ለማይክና ለታናሽ እህቱ። ኢሚሊያ ልጆቹን አስተኝታ እሷም ተኛለች። በጠዋት የስልክ ጥሪ ድምጽ ከእንቅልፏ ይቀሰቅሳታል። በስልክም ዛሬ የወንድ ልጇ ሰርግ ነው ትላለች። የልጆቹም አባት ትንሽ እንድትቆይ ያግባባታል። ተናዶም ስለነበር እየተቆጣ ያወራታል። ሌላ ሰው ልፈልግ ስትለው እንዴት በዚህ ሰዓት እንዲህ ትይኛለሽ? አደራውን ባንቺ ጥየዋለሁ ብሎ ስልኩን ይዘጋዋል። እሷም ወዲያው ወደ ጓደኞቿ እየደወለች የልጇን ሰርግ ደርሳ እስክትመጣ ልጆቹን ያውላት እንደሆነ መጠየቅ ትጀምራለች። በአካልም ይዛቸው በመሄድ ለአንድ ቀን ብቻ ትይዝላት ከሆነ ጓደኛዋን ጠይቃታለች። እሷም እንደማትችል ትነግራታለች። ከዛም ኢሚሊያ ይዛቸው ልትሄድ ትወስንና መዘጋጀት ትጀምራለች። ወዲያም እህቷ ልጅ ሳንቲያጎ ይመጣና ኢሚሊያንና ልጆቹን ይዞ ወደ ሜክሲኮ መንገድ ይጀምራሉ። ወዲያው ፊልሙ ወደ ሞሮኮ ይወስደናል። ቱሪስቶች አካባቢውን እየጎበኙ ነው። በድንኳን ካፌ ውስጥ ባልና ሚስት ተቀምጠው እየተሰናገዱ ይታያል። በሁለቱ መካከል አለመግባባት ይታያል። ሚስትየዋ ለምንድን ነው እዚህ የመጣ ነው ብላ ትጠይቀዋለች። ምን ማለትሽ ነው ለምን ብሎ ጥያቄን በጥያቄ ይመልስላታል። ያዘዙት ነገር መጥቶ ከሚጠጣው ውስጥ በረዶውን እንዲጥለው ትነግረዋለች። ሊከራከራ ሲል አንስታ ትደፋውና በረዶ በምን አይነት ውሃ እንደተሰራ አይታወቅም ትለዋለች። ተናዶ ለምንድን ነው ዘና ማትው ለምንድን ነው የምትጨናነቂው ይላታል። እሷም እሱ እንደሆነ ምክንያቷ ትነግረዋለች። ለምን አትሞክሪም ብሎ
ይጠይቃታል። እሷም ያልመከርኩ ይመስልሃል ብላ ተመለሰለታለች። ይቅራላልሽኝም አይደል ብሎ መልሶ ይጠይቃታል። ተናዳ በድጋሚ ተመለሳ አትሄድም ትለዋለች። ከዛም በቱሪስቶች መኪና እሷ በመስኮት በኩል ባለው መቀመጫ እሱ ደግሞ ዳር በኩል ሆነው ሲሄዱ ይታያል። ከቆይቶች በኋላ ሪቻርድ መጻፍ ያነበበ እሷ መስታወቱን ተደግፋ ተኝታለች። ወዲያው የመስታወት መሰበር ድምጽ ይስማና እሷ ተባነናለች። በዚህ ግዝበታዊ ድምጽና የባለቤቱ መባነን ግራ የተጋባው ሪቻርድ ምን ሆነሻል? ምን ሆነሽ ነው ብሎ ሲጠጋት የደማች ይመለከታታል። ተከሻዋ ነበር የሚደማው። ቱሪስቶቹ መደናገጥ ይጀምራሉ። በጥይት ተመታም እንደሆነ ወዲያው ይታወቃል። ሪቻርድም ባሱን አቁሞ በማለት ወደ ሹፌሩ ይጮሃል። ወዲያው የፊልሙ ትዕይንት ይቀየርና ጃፓን ቶኪዮ ውስጥ የሴቶች መረብ ኳስ ጨዋታን ያሳየናል። አንድ ጎልማሳ ሰውንም ከተመልካቾቹ መሃል ቀረብ አድርጎ ያሳየናል። በጨዋታውም ከጨዋታ ውጪ የሆነ ኳስ ዳኛው ጨዋታ ውስጥ ነው ብሎ ይፈርዳል። ሴቶቹ መስማት የተሳናቸው ወጣት ተማሪዎች ናቸው። በዚህ የተሳሳተ ፍርድ የተናደደችው አንዲት ወጣት በምልክት ቋንቋ ኳሱ ውጪ እንደሆነ ለዳኛው ታስረዳዋለች። በዚህ ጊዜ ከተመልካቾች መሃል ሲታይ የነበረው ሰውዬ እሷን በአትኩሮት እያያት ይታያል። ወዲያው ወጣቷ ልጅ እኔ መስማት ተሳነኝ እንጂ ማየት አላቃተኝም ብላ በምልክት ቋንቋ ዳኛውን ትነግረዋለች። በዚህ ድርጊቷም ዳኛው ከጨዋታው ውጪ እንደሆነች ምልክት ያሳያታል። እሷም ተሳድባ ትወጣለች። በዚህ ድርጊቷ ጎልማሳው ሰው ያዝናል። ወዲያው መቀየሪያ ክፍል እሷና ጓደኞቿ በምልክት ቋንቋ ይነጋገራሉ። አንቺ ባትወጪ ኖሮ እናሸነፍ ነበር ትላታለች አንደኛዋ። ወዲያውም አንደኛዋ ለምንድን ነው እንዴት ተናደድሽው ብላ ስትጠይቃት አንቺ ባትወጪ ኖሮ እናሸነፍ ነበር ያለቻት ወጣት እሷ የወንድ ጓደኛ ስለሌላት ሁሌ ብስጭት ላይ ናት ብላ ታበሳጫታለች። እሷም ተሰድባትና ክፍሉን ለቃ ትወጣለች። በቀጣይ ተመልካች የነበረው ጎልማሳ ሰውና እሷ መኪና ውስጥ ሆነው ምግብ እንድትበላ ይጠይቃታል። እሷም ከጓደኞቿ ጋር ቀጠሮ እንዳላት ትነግሯለች። አብረን እንብላ ያልሽኝ አንቺ ነበርሽ እኮ ሲላት እሷም አባዬ ከጓደኞቼ ጋር እንደበላው ነገርኩ፣ አንተ በፍጹም ለኔ ትኩረት ሰጥተኸኝ አታውቅም ትለዋለች። እሱም ዝም ይላታል። እናቴ ግን ሁሌም ቢሆን ለኔ ትኩረት ነበራት በማለት ትነግረዋለች። አባቷም ለምንድን ነው ከእኔ ጋር የምትጣየው? እኔም እናትሽን እናፍቃታለሁ፣ በተቻለኝ መጠን ጥሩ ለማድረግ እሞክራለሁ ይላታል። የምትፈልገው ቦታ አድርሷትም የጥርስ ሕክምና ቀጠሮሽን እንዳትረሽው ብሏት ራሷን እንድትጠብቅ ይነግራትና እንደተናደደች ከመኪናው ትወርዳለች። ጓደኞቿ ያሉበት መዝናኛም ትደርሳለች። ከእነሱ ጋር ሆና ሌላ ወንበር ላይ ከተቀመጡ ወንዶች ጋር በአይናቸው ይነጋገራሉ። ከወንዶቹ መሃልም አንደኛው እሷና ጓደኛዋ ወደሚጫወቱበት ሄዶ ሲያናግራቸው መስማት እንደማይችሉ ይረዳል። ከዛም ትቷቸው ይመለሳል። በዚህ በጣም ተበሳሽታ እኛን እንደ ጭራቅ ነው ያዩን ትላለች። በዚህም አጸፋውን ባልተገባ መልኩ አሳይታቸው ተነስታ ትወጣለች። ወዲያው ፊልሙ ወደ ሞሮኮ ይመልሰናል። ወንድማማቾቹ ፍየሎቻቸውን በፍጥነት ወደ ቤታቸው ያስገባሉ። እናታቸው መጣ ለምንድን ነው በጊዜ የመጣችሁት? ቶሎ ተመለሱና ውጡ ብላ ታስጠነቅቃቸዋለች። ወዲያው አባትየው ይመጣል። ልጆቹም በፍርሃት ይመለከቱታል። አባትየውም ለእናታችሁ እራት እንድታዘጋጅ ንገሯት ብሎ ታላቅ ወንድ ልጁን ያዘዋል። ራት እየበሉም አባት ልጆቹን ቀበሮ ገደላችሁ ወይ ብሎ ይጠይቃቸዋል። ትንሹ የሱፍ ተኩሰው እንዳልገደሉ ይነግረዋል። መግደል አለባችሁ አለበለዚያ ፍየሎቹን ይበሏቸዋል ይሏቸዋል። ባለቤቱም ለምን እንደቆየ ትጠይቀዋለች። እሱም መንገድ ተዘግቶ እንደነበርና ምክንያቱም ሽብርተኞች የአሜሪካ ቱሪስት ተኩሰው በመግደላቸው እንደሆነ ይነግራታል። የቱሪስት ባስ ላይ ጥቃት ፈጽመው ነው ሲላት እዚያ አካባቢ ምንም አይነት ሽብርተኛ እንደሌለ ትነግረዋለች። በዚህ ጊዜ ልጆቹ ይደነግጣሉ። የሱፍም ፈጠን ብሎ ቱሪስቱ እንደሞተ በምን እርግጠኛ እንደሆነ አባቱን ይጠይቀዋል። አባትየውም የተባለው እንዲህ እንደሆነና ፖሊሶች ወንጀለኛውን እየፈለጉ ነው ይለዋል። በዚህ ጊዜ ወንድማማቾቹ ይተያያሉ። ፊልሙ በሌላኛው ትዕይንት ሜክሲኮ ይወስደናል። ኤሚሊያ የእህቷ ልጅና ሁለቱ ትንንሽ ልጆች በመኪና ውስጥ ሆነው ወንድ ልጁም ማይክ እናቴ ሜክሲኮ በጣም መጥፎ ነው ብላኛለች ይላል። ኤሚሊያም ትክክል እንዳልሆነ ትነግረዋለች። ልጆቹም በመስኮት የከተማውን ገጽታ እያዩ ይጓዛሉ። ከጥቂት ቆይታ በኋላ የሞግዚታቸው የኤሚሊያ መኖሪያ ይደርሳሉ። ልጆቹንም ከሚያገባው ልጇ ጋር ታስተዋውቃቸዋለች። በዛም ህጻናቱን ከሌሎች ህጻናት ጋር እንዲጫወቱ ሳንቲያጎ ህጻናቱን ይጠራቸዋል። በሌላኛው ትዕይንት ሞሮኮ የቱሪስት ባስ ውስጥ ሪቻርድ በጥይት የተመታቸው ሚስቱን ይዞ ይታያል። የቱሪስት ጋይድ የሆነው ወጣት ያግዘዋል። እዚህ ውስጥ ዶክተር የሆነ አለ ወይ ብሎ ይጠይቃል። ሪቻርድም ሆስፒታል እዚህ አካባቢ አለ ወይ ብሎ ለቱሪስት ጋይዱ ወጣት ይጠይቀዋል። እሱም ሩቅ እንደሆነና የአራት ሰዓት መንገድ እንደሆነ ይነግረዋል። ሪቻርድም ሌላ መኪና ከኋላ ሲመጣ አይቶ እሱን እንዲቆም ይጠይቀዋል። መኪናው ግን ጥሎት ይሄዳል። የቱሪስቶቹን ባስ ፊቱን አዙሮ ይመለሳል። ሪቻርድም ለቱሪስት ጋይዱ ቅርብ ከተማ እንዳለ ይጠይቀዋል። ቱሪስት ጋይዱም በቅርብ ርቀት እሱ ያደገበት ከተማ እንዳለ ይጠቁማል። ወዲያው ለሹፌሩ ነግሮት ባሱ ታዛሪ ኖር ተባለች አነስተኛ መንደር ይሄዳል። ቱሪስቶች በድንጋጤ አካባቢውን ይመለከታሉ። ባሱ እንደደረ
እንደደረሰም ሪቻርድና ቱሪስት ጋይዱ ሆነው ተሸከሟት ወደ ቱር ጋይዱ ቤት ይሄዳሉ። ሪቻርድን ፈጠን በማለት አምቡላንስ እንደሚያስፈልግና ወደ አሜሪካ ኤምባሲ መደወል እንዳለበት ይነግረዋል። በቤት ውስጥ ያሉትን እናት ተከሻዋን ተጭነው እንዲይዟት ይነግሯቸዋል። ስልኩን ለመደወል ከቱር ጋይዱ ጋር ይወጣሉ። ቱሪስቶቹም ባለቤቱ እንዴት እንደሆነ ይጠይቁታል። እና ከዚህ መሄድ እንዳለባቸውና ለነሱ ጥሩ እንዳልሆነ እነሱም በአሸባሪዎች ሊጠቁ እንደሚችሉ ይነግሩታል። እሱ ግን ከዚህ የተሻለ ቦታ እንደማያገኝና ስልኩን መደወል እንዳለበት ነግሯቸው በቱር ጋይዱ መሪነት ይሄዳል። ስልኩ ወዳለበት ቦታም ደርሰው ለባለቤቱ እህት ሪቼል ጋር ደውሎ እህቷ በጥይት እንደተመታችና ወደ ኤምባሲ ደውላ ያለውን ነገር እንድትነግራቸው ይነግራታል። የት እንዳሉም ጠይቋለች። እሱም የት እንደሆነ ይነግራታል። ከቆይታዎች በኋላም አለ የተባለው ዶክተር ይመጣል። የሱዛንንም ቁስል ከተመለከተ በኋላ ጥይቱ የጀርባዋ አጥንቷን እንዳልነካት ይነግራቸዋል። ነገር ግን በዚህ ሁኔታ የምትቆይ ከሆነ በደም መፍሰስ ትሞታለች ይሏል። ለቱር ጋይዱም ሪቻርድ ምን እንዳለ ሲጠይቀው ደህና ናት እንዳለው ይነግረዋል። እንደዋሻው ያወቀው ሪቻርድም እውነቱን ንገረኝ ብሎ ይጮህበታል። ዶክተሩም ሆስፒታል ይለዋል። እሱም አንተ ምን ማድረግ ትችላለህ ብሎ ጠየቀው። ቁስሉን መስፋትና ደሙን ማስቆም እንደሚችል ይነግረዋል። ሪቻርድ ምን አይነት ዶክተር ነው ብሎ ቱር ጋይዱን ይጠይቀዋል። እሱም የእንስሳት ዶክተር እንደሆነ ይነግረዋል። አማራጭ ያልነበረውም ሪቻርድ ተስማምቶ ባለቤቱን ዶክተሩ ቁስሏን እንዲሰፋው ያደርጋል። የፊልሙ ትዕይንት ይቀየርና ጃፓን መስማት የተሳናት ወጣት የጥርስ ሕክምና ወረፋዋን ጠብቃ ወደ ሐኪሙ ትገባና ምርመራ ታደርጋለች። ለዶክተሩም ያልተገባ ባህሪን ታሳየዋለች። ዶክተሩም ተነስታ ክፍሉን ለቃ እንድትወጣ ይነግራታል። እሷም ተኮሳትራበት ትወጣለች። ወደ መኖሪያ አፓርታማ ስትገባ እንግዳ ተቀባዩ ሰው እያናገራቸው ለነበሩ ሁለት ሰዎች የአቶ ዋታያ ልጅ እንደሆነች ይጠቁማቸዋል። እነሱ ወደ እሷ በመጠጋት ከኋላ ሆነው አንቺ የአቶ ያሳጂሮ ዋታያ ልጅ ነሽ ይሏታል። እንግዳ ተቀባዩም ሰው መስማት እንደማትችል ይነግራቸዋል። ሲያናግሯትም ከፊት ለፊቷ ሆነው ካናገሯት የከንፈር እንቅስቃሴያቸውን በማየት እንደምትረዳቸው ያስረዳቸዋል። እነሱም የዋታያ ልጅ እንደሆነች ይጠይቋታል። እሷም አንገቷን በመነቅነቅ ትነግራቸዋለች። እነሱም የከተማው ፖሊሶች እንደሆኑ ይነግሯትና አባቷን ሊያናግሩት እንደሚፈልጉ ይነግሯታል። እሷም ደብተር አውጥታ በጽሁፍ በሰላም መሆኑን ጠይቃቸዋለች። ፖሊሶቹም በሰላም እንደሆነና ሊያናግሩት ብቻ እንደሚፈልጉ ያስረዷታል። የት እንዳለ ሲጠይቋት አንገቷን በመነቅነቅ እንደማታውቅ ትነግራቸዋለች። ከፖሊሶቹ አንደኛው ካርድ አውጥቶ ማውራት ከፈለግሽ በዚህ ቁጥር ደውይልኝ፣ ምንም ችግር አይፈጠርም፣ አትፍሪ ብሏት ሄዱ። ወደ ቤት ስትገባ አባቷ ያስቀመጠላትን መልእክት አየችው። ቺኮ ጠብቄሽ ነበር፣ ስብሰባ አለኝ፣ በቶሎ መለሳለሁ ይላል። ከጓደኛዋ የቪዲዮ ኮል መልእክት ይደርሳታል። የጠበቀቻት መሆኑና ቶሎ እንድትል ነግራት ተለያዩ። አልጋ ላይ ተኝታ በቴሌቪዥን ሪሞት የተለያየ ቻናል ትቀያይራለች። የሞሮኮ መንግስት ተጠርጣሪዎችን እየመረመረ መሆኑንና በቴሌቪዥን መስኮት የሱፍና አባቱ ይታያሉ። ወዲያው በሩ ይንኳኳና ተነስታ ስትከፍት ቀጠሮ ያሳዘቻት ጓደኛዋ ናት። ጓደኛዋ የፖሊሱን ካርድ ጠረጴዛ ላይ አይታ ደግመው መምጣታቸውን ጠይቃታለች። ላለፉት 9 ወራት እንዳልመጡና አሁን የመጡት ግን ሌላ ፖሊሶች መሆናቸውን ትነግራታለች። ስለ እናትሽ ሞት ሊጠይቁሽ ነው የመጡት ብላ ጠይቃታለች። አይደለም ግን አባቴን ተመሳሳይ ጥያቄ ሊጠይቁት ነው ብላ መለሰችላት። እንዳልተከራከሯት ጠየቀቻት። እሷ ግን ፈገግ በማለት ብታምኝም ባታምኝም አንደኛው ፖሊስ ተመችቶኛል ብላ ትነግራታለች። ተያይዘው ይወጣሉ። ፊልሙ ወደ ሞሮኮ ይመልሰናል። ሁለቱ ወንድማማቾች መሳሪያውን ይዘው በጨለማ ሲሄዱ ይታያል። መሳሪያውንም ከአንድ ተራራ ስር ይደብቁታል። ፖሊሶች የአካባቢውን ሰው እየፈተሹ ነው። ከሰዎቹ አንዱ አሜሪካዊውን አይቶት እንደነበርና በደም ተለውሶ ስለነበር ፈርቼ መኪናውን አላቆምኩለትም አለው። ባሱ የቱ ጋ ነበር የቆመው ብሎ ሲጠይቀው ለፖሊስ አዛዡ ቦታውን ያሳየዋል። በሬዲዮ መገናኛ ካፒቴን አላሪድ የሚል ጥሪ ይሰማል። በሌላኛው በኩል ያለው ድምፅ ቀልሃ ማግኘቱን ይነግረዋል። በቁጥርም 4 እንደሆነ ይነግረዋል። በአካባቢውም የፍየል ጽዳጅ ያገኛል። ተኳሾቹም ከዚህ አካባቢ እንደሆኑ ይነግራቸዋል። ለፖሊሶቹም A270 ካሊበር ያለው ማን እንደሆነ እንዲፈልጉ ይነግራቸዋል። ፖሊሶቹም መሳሪያውን ወደ ሸጠው አቶ ሐሰን መኖሪያ ይመጣሉ። ያገኙትንም ሰው ሐሰን ኢብራሂም እንደሆነ ይጠይቁትና ማመናጨቅ ይጀምራሉ። ምን አድርገን ነው ይላቸዋል። ትዕይንቱ ይቀየርና የሱፍና ወንድሙን አባታቸው ቆዳ እንዲያደርሱ ይልካቸዋል። በሌላኛው ትዕይንት ፖሊሶቹ አቶ ሐሰንና ባለቤቱን አስረው ለምን ባሱ ላይ እንደተኮሰ ይጠይቁታል። እሱ እንዳልሆነ ይነግራቸዋል። የፖሊሶቹ አዛዥ የሆነው አላሪድ መሳሪያው ግን ያንተ ነው ብሎ ይደበድበዋል። ትላንት እንደሸጠው ይነግረዋል። ፖሊሶቹም ተሸጠለት ወደተባለው ሰው መኖሪያ ሲጓዙ በመንገድ ሁለት ወንድማማቾቹን ያገኟቸዋል። መኪናውን አቁመው አብዱላህ አብዶም የሚኖረው እዚህ አካባቢ ነው ብለው ይጠይቋቸዋል። ወዲያው ትንሹ የሱፍ ፈጠን ብሎ አዎ፣ ነገር ግን በሌላኛው ተራራ በኩል እንደሆነ ይነግራቸዋል። እነሱ ግን ከእናታቸው ጋር እዚህ አካባቢ እንደሚኖሩ ያስረዳቸዋል። የፖሊሶቹ አዛዥ አላሪድ እየዋሹ ከሆነ ተመልሶ መጥቶ እንደሚቆርጣቸው አስፈራርቷቸው ወደ ተባሉት ቦታ ይሄዳሉ። ወንድማማቾቹም እየሮጡ ይመለሳሉ። አባታቸው ምን ተፈጠረ ይላቸዋል። ፖሊሶች እየፈለጓቸው እንደሆነና በቱሪስቶቹ ምክንያት እንደሆነ ታላቅየው የሱፍ በገደለው የአሜሪካ ቱሪስት ላይ ነው ይለዋል። የሱፍም ተናዶ አንተን መተኮስ የጀመርከው በሚል ወንድማማቾቹ ይደባደባሉ። ፊልሙ ሜክሲኮ ያለውን ትዕይንት ያሳየናል። የልጆቹ ሞግዚት የሆነችው ኢሚሊያ
ወንድ ልጅ የሰርግ ስነ ስርዓት ይታያል። ወዲያውም ፊልሙ ወደ ሞሮኮ ይመለሳል። በሬዲዮ የሞሮኮ መንግስት ለፈጠረው ነገር ዝርፊያ ነው እንዳለና የአሜሪካ መንግስት ግን የሽብርተኞች ድርጊት ነው በማለት እንደገለጸው ምታስረዳ ሴት ተሰማለች። ሱዛን ቁስሏን ተሰፍታ የመጣው ዶክተር ወጥቶ ይሄዳል። ሱዛን ከነህመሟ ልጆቿን ማናገር እንደምትፈልግ ለሪቻርድ ተነግረዋለች። ህመሟንም ለማስታገስ ያረፉበት ቤት ውስጥ ያሉት ሴት ሱዛንን የሚጨስ ነገር ይሰጧታል። እሷም እንዳጨሰች እንቅልፍ ይወስዳታል። ባስ ውስጥ ያሉት ቱሪስቶች ይታያሉ። ቦታው እንደሞቃቸውና መቀዝቀዣ እንደሚፈልጉ ከአስተባባሪው ጋር ይጨቃጨቃሉ። በዚህ ተናደደውም ከቱሪስቶቹ መሃል አንዱ ሌሎቹን አስከትሎ ሪቻርድ ጋር በመሄድ እንዳለባቸው ይነግሩታል። እሱም ትንሽ እንዲጠብቋቸው ይለምናቸዋል። 30 ደቂቃ ሰጥተውት ይመለሳሉ። ፊልሙ ቶኪዮ ይወስደናል። ቺኮና ጓደኛዋ ሌሎች ወጣቶች ያሉበት ቦታ ይሄዳሉ። በዛም ወንዶች ወጣቶችን ተዋውቀው ከነሱ ጋር ወደ ጭፈራ ቤት ይሄዳሉ። በዛም ቺኮ አብሯት የነበረው ሃሩኮ የተባለ ወጣት ከጓደኛዋ ጋር ታየዋለች። በዚህ ተናደደችው ቺኮም ጥላ ወደ መኖሪያ ተመለሳለች። በዛም ላለው እንግዳ ተቀባይ ለፖሊሱ እንዲደውልለትና ስለ አባቷ ማውራት እንደምትፈልግ እንዲነግረው ታደርጋለች። ፊልሙም ወደ ሞሮኮ ይመለሳናል። በሰማው ነገር የደነገጠውና የተበሳጨው አባት ልጆቹን ለምን እንዲያደረጋችሁ ያለ ይመታቸዋል። ትንሹ የሱፍም መሳሪያውን ሊሞክሩት እንደሆነ ይነግረዋል። አባትም ሴት ልጅ እንደገደሉ እየተቆጣ ይነግራቸዋል። እንዴት እንዲታደርጋላችሁ ይላቸዋል። መሳሪያውም የት እንደሆነ ይጠይቃቸዋል። አቶ ሐሰን ለፖሊሶቹ መሳሪያውን ጃፓናዊ አዳኝ እንደሰጠውና አብረው የተነሱት ፎቶ እንዳለ ያሳያቸዋል። በፎቶ ላይም አቶ ሐሰንና የቺኮ አባት ይታያሉ። አብዱላህ አብዶም ልጆቹን ይዞ መሳሪያውን ከደበቁበት ያስወጣቸዋል። ለባለቤቱም ነጂብ ወደ ተባለው ሰው ጋር ሊሄዱ እንደሆነና ፖሊሶቹም ከመጡ ወደ ደቡብ ሄደዋል እንድትላቸው ነግሯት ወንዶቹ ልጆቹን ይዞ ጉዞ ይጀምራሉ። የፖሊሶቹ አዛዥ ከሄደበት ወደ አቶ ሐሰን መኖሪያ ይመለሳል። ዋሽቶት እንደሆነና ያለው ቦታ መሳሪያውን የገዛው ሰው የለም ብሎ ይደበድባል። የአቶ ሐሰን ባለቤትም ካልሆነ እኛ እንውሰድ ብለው ይመለሳሉ። በመንገድም አብዱላህና ወንዶቹ ልጆቹን አይታ ለፖሊሶቹ ትጠቁማቸዋለች። በዚህ ጊዜ አባትና ልጆች ሮጠው ድንጋይ ስር ይደበቃሉ። ፖሊሶቹም ተኩስ ይከፍቱባቸዋል። በዚህ ጊዜ ቦታ ሊቀየር የተነሳው የአብዱላህ ታላቁ ልጅ አህመድ ይመታል። በዚህ ጊዜ ትንሽየው የሱፍ መሳሪያውን አንስቶ ወደ ፖሊሶቹ መልሶ ይተኩሳል። አባት የተመታውን ልጁን ይዞ የሱፍን እንዲተው ቢነግረውም የሱፍ ተኩሶ አንድ ፖሊስ አቆሰለ። ፊልሙ መቼቱን ቀይሮ ሜክሲኮ የሰርግ ስነ ስርዓቱን ያሳየናል። ኢሚሊያ የተኙትን ማይክና ታናሽቱን ይዛ ከእህቷ ልጅ ጋር በመኪና ይዛቸው ወደ አሜሪካ ሊመለሱ ጉዞ ይጀምራሉ። የፍተሻ ኬላ ላይም ከፖሊሶች ጋር አለመግባባት የፈጠረው ሳንቲያጎ የፍተሻ ጣቢያውን ጥሶ ይነዳል። ፖሊሶቹን መከተል ይጀምራሉ። ሳንቲያጎም ተመልሶ እንደሚመጣ ለኢሚሊያ ነግሯት ልጆቹንና እሷን በረሃ ላይ አወርዷቸው ይሄዳል። ኢሚሊያ ህፃናቱን ይዛ በጨለማ ትጓዛለች። ወዲያውም የሞሮኮ ትዕይንት ይመለሳል። ሪቻርድ ከቱር ጋይዱ ጋር ስለ ቤተሰቦቻቸው እየተነጋገሩ እያሉ ፖሊሶች ይመጣሉ። ሪቻርድም ለፖሊሶቹ አምቡላንስ እንዴት እንዳላመጡና እንዲያመጡ ይጮህባቸዋል። ፖሊሶቹ አምቡላንስ እንደሌለና የአሜሪካ ኤምባሲ ነገሩን እናስተካክለዋለን እንዳለ ይነግሯል። በተጨማሪም አምቡላንስ እንዳይመጣ ያደረጉት ሄሊኮፕተር እኛ እንልካለን ብለው እንደሆነ ይነግሩታል። በዚህ የተበሳጨውም ሪቻርድ ፖሊሱንና ቱርጋይዱን ሰድቧቸው ይሄዳል። በመንገድም ከቱሪስቶቹ ጋር ይጣላል። ቱሪስቶቹም ወደ መኪናው በመግባት ጥለውት ይሄዳሉ። ሮጦ ለመድረስ ቢሞክርም ርቀው ስለነበር አልቻለም። በሌላኛው ትዕይንት ፊልሙ ጃፓን ይመልሰናል። ቺኮ ከፖሊሱ ጋር ስለ እናቷ አሟሟትና አባቷ እንደሌለበት በተጨማሪም እናቷ ከህንፃ ላይ ዘላ ስትወርድ እንዳየቻት ትነግረዋለች። ፖሊሱ ካንጂ ማሚያ ግን የመጣው ስለ አባቷ መሳሪያ ሊጠይቃት ነበር። ቤት ውስጥም አባቷ ሞሮኮ ውስጥ ለአቶ ሐሰን የሰጠውን አቶ አብዱላህ የገዛው እና አሜሪካዊቷ የሪቻርድ ባለቤት የሆነችው ሱዛን ታዳጊ በሆኑት ወንድማማቾች አህመድ እና የሱፍ 3 ኪሎ ሜትር አይደርስም ይደርሳል በሚል ሐሳብ ተኩሰው የተመታችበትን መሳሪያ የቺኮ አባት የሆነው ያሳጅሮ በእጁ ይዞት ከአቶ ሐሰን ጋር የተነሳው ፎቶ ግድግዳው ላይ ተለጥፎ ያየዋል። ሊሄድ ሲልም ቺኮ ቆይትለውና ያልጠበቀውን ነገር ታደርጋለች። በዚህ ድንገጠው መርማሪ ፖሊስ ጥሏት ለመሄድ ይሞክራል። እሷም ማልቀስ ትጀምራለች። ፊልሙ ወደ ሞሮኮ ይመልሰናል። የልጁ መመታት ያሳዘነው አባት ተኩሶ ፖሊሱን ያቆሰለውን ትንሹን የሱፍን መሳሪያውን ለማስጣል ወደ የሱፍ ሲሄድ ከወደቀበት ለመቆም የሞከረው እግሩን የተመታው ልጁ ከጀርባው ሲመታ ይመለከተዋል። ወደ እሱም ሲሄድ ወድቋል። አባት የልጁን ስም እየጠራ ማልቀስ ይጀምራል። በዚህ ጊዜ ትንሹ የሱፍ ለዚህ ሁሉ መከራ የዳረገችውን መሳሪያ ይሰብራታል። ወዲያውም እጁን ለፖሊሶች ይሰጣል። ወንድሜን አድኑልኝ፣ እኔ ነኝ አሜሪካዊቷ ላይ የተኮስኩት ሲል ይነግራቸዋል። አባትም የሞተው ልጁን ታቅፎ ያለቅሳል። ሌላኛው የፊልሙ ትዕይንት ላይ ኢሚሊያ፣ ማይክ እና ታናሽቱን በረሃው ላይ እርዳታ ፈልጌ ልምጣ እዚሁ ጠብቁኝ ብላቸው ጥላቸው ትሄዳለች። መንገድ ላይም አንድ ፖሊስን ታገኛለች። ፖሊሱም ማስሯት ልጆቹን የተወችበት ቦታ ወሰዳት። ልጆቹ ግን በዛ አልነበሩም። አሁንም ፊልሙ ሞሮኮ ላይ ይመልሰናል። ተስፋ የቆረጠችውና
እንደምትሞት የተሰማት ሱዛን ለባሏ ሪቻርድ ልጆቹን አደራ ትለዋለች። እሱ ግን እንደማትሞትና እንደምትተርፍ ይነግራታል። ሪቻርድም አንድ ባል ለሚስቱ ማድረግ የሚገባውን የርህራሄ የፍቅርና ተስፋን ያዘለ ማንነት ያሳያታል። ሄሊኮፕተሩ ይመጣል። በዚህ ጊዜ ፊልሙ ጃፓን ይወስደናል። ቺኮና መርማሪው ፖሊሱን ያሳየናል። ቺኮ በአፍላድሜ ላይ ስለምትገኝ የተረዳት መርማሪውም አብሯት ይታያል። እሷም ወረቀት ጽፋ ሌላ ቦታ እንዲያነበው ትሰጠዋለች። ፊልሙ አሜሪካ ኢሚሊያ በፖሊስ ተይዛ ልጆቹ እንደተገኙና ወደ ሀገሯ ሊመልሷት እንደሆነ ፖሊሶች ሲነግሯት ያሳየናል። እሷ ግን ልጆቹ በመገኘታቸው ደስ ቢላትም በመመለሷ ግን ቅር ተሰኝታለች። አማራጭ ያልነበራት ኢሚሊያም ወደ ሀገሯ በመመለሱ ተስማማለች። አሁንም ፊልሙ ወደ ሞሮኮ ይወስደናል። ፖሊሶች የሞተውን የአህመድ ሬሳ ያነሳሉ። ትንሹ ዮሱፍም በጣም ያዝናል። ሄሊኮፕተሩ ሱዛንና ባሏን ሪቻርድን ይዞ ሊሄድ ሲል ሪቻርድ ያለውን ብር አውጥቶ ለቱርጋይዱ ሲሰጠው ቱርጋይዱ ግን አልቀበልም፣ በሰላም ግቡ ብሎ ይሰናበቷል። ሪቻርድም በሆስፒታል በዶክተር ኦፕራሲዮን እንደሚደረግላት ይነገረዋል። ሪቻርድም ስልክ ደውሎ ኢሚሊያን እንደፈቀደላት ይነግራታል። ለልጁ ማይክም ስልኩን እንድትሰጠው ይነግራትና ልጁን ሲሰማው ማልቀስ ይጀምራል። ልጁም አባቱን ደና እንደሆነ ይጠይቀውና ማውራቱን ይቀጥላል። በሌላ ትዕይንት ጃፓን መርማሪው ከቺኮ መኖሪያ ቤት ሲወጣ ከአባቷ ጋር ይገናኛሉ። ለአባቷም A27 ካሊበር ዊንቸስተር M7 መሳሪያ በሱ የተመዘገበና የምዝገባ ቁጥሩም UK9023 እንደነበር ይጠይቀዋል። የቺኮ አባትም ቁጥሩን እንደማያስታውሰውና መሳሪያው ግን እንደነበረው ይነግረዋል። ፖሊሱም መሳሪያውን ለሞሮኮዊው ኢብራሂም ሐሰን እንደሰጠው ይጠይቀዋል። የቺኮ አባትም አዎ እኔ ነኝ የሰጠሁት ብሎ ይመልሳል። ፖሊሱም እሱ የሰጠው መሳሪያ ሰው እንደተገደለበት ይነግረዋል። የሞሮኮ መንግስትም በጥቁር ገበያ እንዳልተገኘ መሳሪያው እንዲረጋገጥ ጠይቆ ነው ብሎ ይነግረዋል። አቶ ያሳጅሮም እኔ ሰጥቼው ነው ጥቁር ገበያ አይደለም ብሎ ይመልስለታል። ፖሊሱና አቶ ያሳጅሮ ተነጋግረው ከተለያዩ በኋላ መርማሪው መጠጥ ቤት ገብቶ ቴሌቪዥን እያየ በዜና ሱዛን ታክማ መዳኗንና ከባለቤቷ ሪቻርድ ጋር አብረው በቪዲዮ ያያል። የፊልሙን ፍጻሜ እዚህ ላይ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ በዓለማችን ምርጥና ሰዎች ሊያዩዋቸው ይገባል የተባሉ ፊልሞችን ይዘንላችሁ እንቀርባለን። ሼር፣ ላይክ፣ ኮሜንት ማድረጎን አይርሱ። እናመሰግናለን።